مرحبا ودنا يتكبراتو هي ميسك السنة بروغرام تكتاتا جاتشن انجريح اندى ترمدو زاريم انت انتو تاني يترفو اند شيخ ودنا انتزين لاتو متنال كازي فيتين استاذ عبد الله نبرا استاذ عبد الله غوزي نبرا يا بزناتو بزام لا انجريح بزو استياتو تشن تكابلن نبرا حتى كنزا استياتو تشمكاكل እንግድ አድርጋችሁ የምትጋብዟቸው ለምን እነሱስ ለቤተሰቦቻቸው ሊሆን ይችላል ወይም ለሌላ ሊሆን ይችላል ሓድራን አዊ መሳሰለ ለምን አይጋብዙም የሚል አስተያየትም ነበር እንሻላ ዛሬ የዛሬ እንግዳችን እንግዲህ እንሻላህ ይሄንንም ጭምር እንዲያደርጉልን የምንጠይቅ ይሆናል የዛሬ እንግዳችን እንግዲህ ከዚህ ፊት እንዳሳለፍ ነው እነዚህም በሀገራቸው ላይ የተለያየ ቦታ በመሄድ ዕልምን ቀስመው وكذلك كهاجرم والتو علما كسمو ما التو أن تتن يترفون الجو الشيخ عباس أهلا وسهلا بكم أنكون عندنا مبتاة أنكون عندنا الحمد لله بارك الله بكم آمين آمين فيكم ديثنا جوعة الحمد لله واللوم سلامنا بملك عمدين نتلين والحمد لله الحمد لله الحمد لله مرحبا أسكيك سماتشو أنجمرنا يتأكبر من ذكراتشو ተወሳኝ ምክትል መርሓባን ኣህለን ቢኩም ስሜ ዓባስ ሙስጦፋ ይባላል ያው ከጎንደር ነው ስለዚህ አንደኛ ደረጃ ትምህርት ቤት ሁለተኛ ደረጃ ትምህርት ቤት ፕሪፓራቶሪ እዛው ጎንደር ጋን ያጠናቀቁትኝ ከዛ በኋላ ዩኒቨርሲቲ ዳር ዩኒቨርሲቲ ነው የተማርኩትኝ በምን እዛም በምን ዲፓርትመንት ነበር የተመረቃችሁት የተመረኩበት ዲፓርትመንት ማኔጅመንት ነበረ ማኔጅመንት ባህር ዳር ዩኒቨርሲቲ ቢዝነስ ንድ ኢኮኖሚክስ ካምፓስ ነበር እዛ ነበር የተመረኩት የዱኒያ ትምህርት ላይ የነበራችሁትና ወደ ዲኑ እንዴት መግባት ቻላችሁ ወደዚህ ሚገርምህ ትምህርት እየተማር ነው በተለይ ዩኒቨርሲቲ ከገባም በኋላ በጣም ደስ የሚሉ አሳት ይዛዎች በየቦታው ተሰራጭተው የዩኒቨርሲቲ ተማሪዎችን ትምህርት ያስተምሩ ነበረ ያኔ ዩኒቨርሲቲ ተማሪዎች ከትምህርታቸው ባሻገር በረፍት ሰዓታቸው በሳምንት አንድ ቀን ሊሆን ይችላል ወይ በሳምንት ሁለት ቀን ሊሆን ይችላል ፕሮግራም ይኖራቸውና በቅርብ ካለው መስጂድ ሄደው የዲን ትምህርት ይቀስሙ ነበረ እና የዚህ ምድል እኛም ተጠቃሚ ነበርነ እና ዛ ባህርዳር ዩኒቨርሲቲ በነበረኝ ቆይታ ስታዝ ለዛ ለዩኒቨርሲቲ ተማሪዎች የተመደበው ስታዝ ነበር ከዛ ትምህርት እንቀስም ነበረ በሳምንት አንድ ቀን በሳምንት ሁለት ቀን ትምህርት እንቀስም ነበረ ከዛ በኋላም በአላሁ ተላ ፍቃድ ዩኒቨርሲቲያችን ካጠናቀቅን በኋላ ግራጅዌት ካደረግን በኋላ ለዩኒቨርሲቲ ተማሪዎች የሚዘጋጅ በየአመቱ የሚዘጋጅ ደውራ ነበረ እና ይህ ደውራ እድሉ ሲመጣ የዚህ እድል ተጠቃሚ ነበርኩኝ ደውራ ጋር ገባን መርከዙ ጋ አዲስ አበባ መጣን መርከዝ ጋ ያዘጋጀውን ደውራ መሳተፍ ጀመር ከዛ በኋላ ያን በደንብ ትምህርቱን ሲገባ ትምህርቱ ሲጣፍትህ ሲጥምህ ላስ ይህንንማ በደንብ ሰፊ ሰዓት ተሰጦት ሙሉ ጊዜ ተሰጦትኝ ሊቀሰም የሚገባው ትልቅ ነገር ነው ከሚል አንጻር አልሐምዱሊላህ ሙሉ በሙሉ ወደ መርከዝ ቋሚ ተማሪ መደበኛ ተማሪ ሆን የመሆን እድሉን አገኘን እድሉን ተጠቀምንበት ከዛም በኋላ በአላሁ ተላ ፍቃድ መርከዝ ጋ ያሉ ፕሮግራሞችን ትምህርቶችን ደርሶችን ካጠናቀቅን በኋላም ስኮላርሺፕ አገኘን ወደ ውጭ ሀገር ሄደን ትምህርታችን የመቀጠል ቻንስ አጋጠመን ግሎባል ዩኒቨርሲቲ ሻማ ሀገር ያለው ግሎባል ዩኒቨርሲቲ ጋር ሄደን ትምህርታችን ቀጠልን ከዛም በአላሁ ተላ ፍቃድ ግራጁዌት አድርገን እንግዲህ ወደ ሀገራችን ተመልሰናል ማሻላ መች ነበረ ማለት ነው ከኢትዮጵያ ሄዳችሁበት ወደ ስኮላርሽፕ አግኝታችሁ ከኢትዮጵያ ወደ ሻማ ሀገር ሄድኩትኝ ከስድስት ዓመት በፊት ነው እዛ ስድስት ዓመት ያክል ቆይታ ቆየን አሁን በቅርቡ ነው ወደ ሀገር የተመለስ ነው እንዴት ነው እስታዙ ዒልምን በምትቀሩበት ሰዓት እንግዲህ በዱኒያም በአሮን ጉዳይ በሁለቱም ነው ምሩቅ የሆናችሁት እና በምትቀስሙበት ሰዓት እንዴት ነው አንዳንድ ክስተቶችም ሊኖሩ ይችላሉ አጋጣሚ የሆኑ ነገራቶች ሁለተኛ ከዚሁ ጋር እንደ አጋጣሚ ብላችሁ የምትሉት ወይም ደግሞ አይድረሲ ታሪክ ብላችሁ የምትሉት ነገርም ሊከሰት ይችላል ከዚ ጋር እያይዛችሁ እንድትመልሱልኝ ፈልገው ይህን የሁለቱንም ትምህርት በአንድ ላይ በምትወስዱበት ሰዓት እንዴት ነው ትዳር የምትባለው አስ ነገር ያኒ እንደጠቀስከው ያኒ በዚህኛው ትምህርት የዱንያ ትምህርት ለመቅሰም የተወሰኑ አመታቶችን ያሳልፈናል ከዛም እንደጠቀስኩት ወደ ዲኑ ትምህርት ለመቅሰም ሙሉ በሙሉ ሙሉ ሰዓታችን ሰጠን ወደዚህኛው ገብተን ትምህርት ስንቀስ ምን የነበረው ስለዚህ ቱ ቢ ኦነስት ዊዚ ሓቂቀተን ስለ ትዳር ምዕራፍ ሀሳብ ለማንሸራሸር ያን ያህል በቂ ጊዜ አልነበረንም አኪድ እንዲሁ እንደ ሀሳብ አልፎ አልፎ በተለይ ጓደኞች ጋ ስትገናኝ የምታወራው ሳብ እንዲሁ እንደ ሀሳብ ሊነሳ ይችላል አልፎ አልፎ እንዲሁ እንደ ሀሳብ የተወሰነ ሊጠቀስ ይችላል ግን ስራይ ብለህ በዚህ አጀንዳ ያን ያህል ጊዜ ሰጠህ ምትወያይበትና ሀሳቡ ምታብላላበት ጊዜ አልነበረንም ምክንያቱም በትምህርት በጣም ቢዚ ትሆናለ በጣም ትወጠራለ በጣም በርካታ ኮርሶችን ነው የምትወስደው ከዛም ፈተና በየወቅቱ አለ በጣም ቢዚ ስለሚያደርጉ ይህንን አጀንዳ አንስተህ የምትወያይበት ጊዜ ያን ያህል ጊዜ አልነበረንም ወደ ሻም ሀገር እንግዲህ በምትሄዱበት ሰዓት ሀገራችሁ አይደለም የለመዳችሁት ሀገር አይደለም አየሩም ከበድ ያለ አየር ነው አንዳንዴ ብርዱ ሰው የሚሞትበት ታይም አራሱ አለ ሁለተኛ ሙቀቱም እጅግ በጣም ኦቨር ነው ከባድ ሰአት የምታስተናግድበት ወቅቶች አሉና ምግቡም የለመዳችሁት አይነት ምግብ አይደለም የተለያዩ አይነት ወጣ ያሉ ምግቦች አሉ እኛ ከምናቃቸው እኛ ከልምድ ናቸው ውጭ እና እንዴት ነው እነዚህ ነገራቶች የተቋቋማችሁት በተለምዶ አንድ ሰው አገሩን የለመደበትን አካባቢ የለመደውን ቤተሰብ የለመደውን ጓደኞቹን የለመደውን የአየር ንብረት ትቶ ወደ ውጭ ሲሄድ እንግዳ እንደሚሆን ጥርጥር የለውም የታወቀ ነገር ነው ስለዚህ ይህ ነገር አንተ ልትፈልገው ለእሱ ብለህ የወጣህለት ጉዳይ እጅግ በጣም የላቀና ትልቅ ዋጋ ያለው ነገር ነው ስለዚህ ከወዲሁ ከመሄድ በፊት ለእንደነኝህ ነገራቶች እነህን ሊገጥሙ የሚችሉ ነገራቶችን ለመቋቋም ራስክን ከወዲሁ ሬድ አድርገህ ተዘጋጅተህ ነው የምትደው ምክንያቱም ካየን እኮ በርካታ ሰዎች ለዱንያዊ ጉዳይ እንኳን ስንትና ስንት መስዋዕትነት ይከፍላሉ አደለም እንዴ በባህር አቋርጦ የሚሄዱ ከዛም በኋላ የሚሄዱበት ሀገር ጋም የተለያየ ፈተና የሚገጥማቸው የተለያዩ ችግሮች የአየር ንብረት የማይመቸው አይነት የተለያዩ ፈተናዎችን ሊያስተናግዱ ይችላሉ ግን እነኝህን ፈተናዎች ተቋቁመው ብዙ መስዋዕትነት ይከፍላሉ በርካታ ሰዎች ለዱንያዊ ጉዳይ ይህ ከሆነ ለዲን ደግሞ ስለ እስልምና እውቀት ለመቅሰም ይህንን ለመቋቋም ራስክን ከወዲሁ ዝግጁ ታረጋለ ስለዚህ አሁን ዕልሙ ነው እንደዚያ ያደረጋችሁ ማለት ነው እንድትቋቋሙ ያደረጋችሁ ትክክል ይህን ሁላ ነገራት ውስጥ እንድትቋቋሙ የማድረግ ፓወር ያለው ይሄ ዕልም ተብሎ የሚባለው እስኪ ምን አይነት ነው ፈላው የልም ደረጃው ሊሆን ይችላል ወይም ደግሞ ልምን አንድ ሰው በሚቀራበት ሰዓት ያለውን ደረጃ ፈላው እስኪ ምን ያክል ነው ይህን ሁላ ነገራቶችን ተቋቁሟችሁ እንድትገፉ አንድ ሰው ወጣት ናቸው ምሳሌ እናንተም በዚዋጅ ጉዳይ ወይም በጋብቻ ጉዳይ የምናስብበት ታይም የለንም ብላችኋል ሁለተኛ ብርዱ እንግዲህ በጣም ከባድ ነው እጅግ በጣም ከባድ የነበረበትን ያንን እንኳን እንድትቋቋሙት ሊያደርጋቸሁ የሚችለው ምን አይነት ነገር ቢሆን ነው ቦታ የእውቀት ደረጃ እጅግ በጣም የላቀ هو تاله وباسلم الله تبارك وتعالى بتلا يقرأنا قصود شوقات لك أن يجلس لنا. ممكن يا توم عن بسو جيتاون لمججات وقتي أسفل mm -hmm. إنما يخشى الله من عباده العلماء. الله تعالى يمفرد أن يأوكتي على شو سويت ناتشو. سلزي أنت بأخيرا بزلال مهاجره. ቦታ ደረጃ እንዲኖረህ ትፈልጋለህ ከፍ ያለ ልቅና ከፍ ያለ ጣ እንድታገኝ ትፈልጋለህ ያን ልታገኝ የምችለው ደግሞ እውቀት ካለህ ነው ያለ እውቀት የሚሰሩ ስራዎች የትም አያደርሱም ምክንያቱም አንዳንድ ሰዎች እውቀት ሳይኖራቸው ወደ ስራ ከገቡ መልካም ስራዎችን ለመስራት እንኳን እኮ እውቀት ያስፈልጋል ልዕልሙ ቀብለ ልቀውል ወልዓመል ማንኛውም ድርጊትን ከመፈጸምህ በፊት ንግግር እንኳን ከመናገርህ በፊት እውቀት ሊኖር ይገባልኝ ስለዚህ አንተ በዲንህ ቦታበዲንህ ትልቅ ቦታ መድረስ ከፈለግ እውቀት ቅሮት የለውም የግድ ነው ስለዚህ ይህ እውቀት እጅግ በጣም የላቀና ትልቅ ቦታ ያለው ነገር ነው በእስልምና እ እንግዲህ ወደ ርዕሳችን ዛሬ ወደመጣችሁልን ከመግባታችን በፊት ውጭ ላይ እንግዲህ በጣም ብዙ ሰዎች አሉ ለንግድ ሄደ ለስራ ሄደ ለልም ሄደ ለተለያዩ ነገራቶች ለዘመድ ለመጠየቅ ለመሳሰሉት የሚሄዱ ባሉና ለእነዛ እስኪ የምታስተላልፉት ምክር ካላችሁ ያው የወጡበት ምክንያት መልካም እስከሆነ ድረስ ምክንያቱም ምናልባት ከፊል ሰዎች እንዲሁ ለዱኒያን ለመከሰብ ቢወጡም ምናልባት በመልካም ንያ ሊሆን ይችላል ቤተሰቦቻቸውን ለማገዝ የደከሙ ዘመዶቻቸውን ለማገዝ በሚል መልካም ንያ ሊሆን ይችላል ስለዚህ የወጡበት አላማ የወጡበት ምክንያት መልካም እስከሆነ ድረስ መታገስ ይጠበቅባቸዋል በሶብር አሌይኩም ቢሶብር ለማለት ወዳለሁኝ ከዛም በኋላ የሄዱበትን አላማ ግብ ካደረሱም በኋላ ወደ አገራቸው ወደ ቤተሰቦቻቸው በሰላም ተመልሰው የመድረስ የፈለጉትን ማሳካት የሚፈልጉትን ነገር ያሳኩ ዘንድ ም መኝላቸዋለሁ ሾቹ እና ዛሬ ምን ይዛችሁልን የመጣችሁት እጃቸውን ያው ንሻላ እነሱ ብለው መጀመሪያም ተናግረውታል ዕልም ለመቅሰም ስኮላር አግኝተው ስድስት ዓመትም ቆይተው ነው የመጡት በእጅ መያዝ የሚጠበቅባቸው አይመስለኝምበደረታቸው ይዘውታል ንላ እስኪ ነግሩነ ተላ ዛሬ የተወሰነ እንድንተዋወስ የፈለኩት አጀንዳ ስለ ወቅት አስፈላጊነት ምክንያቱም በርካታ ሰዎች በርካታ በተለይ ወጣቶች እንዲሁ ወቅታቸውን ያለ ያኔ ወቅታቸውን ሲያጠፉ ሲያባክኑ የሚታይ ነገር ነው ስለዚህ የወቅትን አስፈላጊነት ወቅት ምን ያህል ውድ እንደሆነ የተወሰነ ሀሳብ እናንሸራሽራለን በሚል ነው የመጣሁት በጣም አሪፍ ሀሳብ ይመስለኛል ሁሉንም የሚያማክል ነው እያለች ነው الله <applause> تعالى حاجات شهم <بمول> الله <applause> يا دنيا يا أخيرا الله يوتو الله أسأل أن يجعلنا من أنصار دين الله وأن يحسن ختامنا ويرزق ويرزقنا ما في قلوبنا من الخير ويحسن ختامنا اللهم صل وسلم على محمد አማጥራቱ ለባርጎ ነጅ በዲካም ሰንሰላት አበጅ ካምሰን ሰላት በተዝ ታዳኛን እየተገረፈ በቅን የወገኛ አሐኪሙ እንዳይደርሰን ከልከል ወዘበኛን ታረዞት ዋነኛ ያመናት ለዋል የናፍቆት ኃይለኛ ችልታሁን ሁላን ያሊያስገፍለው በኛ ሆዱን አቃጠለ አስሮት በኩራኛ

መላክታት ርሶን ልኝ በስፍር በቁጥር ተጎዳ በላጅ ሆነ አልፎ ተድምበር ት ቀን ተወዝዙዋን ን ሲቀርር ሰላላመ መርሀባ ተመልካቾቻችን እንግዲህ ቡናውን ጠጥተን ተመልሰናል መርሀባ ሾቹ እንዳላችሁን እንግዲህ ይዛችሁልን የመጣችሁት ስለ ጊዜ ስለ ወቅት ነው ይዛችሁልን የመጣችሁት እና የጊዜ አስፈላጊነት ምን ያክል ነው የጊዜ ደረጃ አለው መቼ ማለለ እና አስፈላጊነቱ ምን ያክል ነው እስኪ ያው ሁላችንም እንደምናውቀው እዚህ አለም ላይ የተወሰኑ ሀብቶች አሉ ከፊል ሰው ያለው ሌሎች ሰዎች ደግሞ የሌላቸው ሀብቶች አሉ ለምሳሌ አንድ ሰው የመሬት ሀብት ሊኖረው ይችላል ሌላኛው ሰው የመሬት ሀብት ላይኖረው ይችላል አንድ ሰው ምናልባት የመኪና ሀብት ሊኖረ ይችላል ሌላኛው ደግሞ የሌለው አለ ነገር ግን አንድ ውድ ሀብት አለ ለእያንዳንዳችን የተበረከተልን ትልቅ ሀብት አለ ይህም ሀብት ምንድን ጊዜ ነው ይህ ጊዜ ለሁሉም ሰው የተበረከተ ውድ ሀብት ነው ስብንላህ ጊዜ ትልቅ ቦታ ያለው ነገር ነው ምክንያቱም እኛ በዚህ ዱኒያ ቆይታችን ጋኮ የተወሰነ የተገደበ ቆይታን ያለን ለምሳሌ 6 ዓመት ሰባ ዓመት ኖረን ይህችን ዱኒያ እንለያያለን ስለዚህ ሀያታችን እድሜያችን በዚህ ዱኒያ ላይ ያለን ቆይታ የጊዜ ጥርቅም ነው የጊዜ ጥርቅም ነው ሰባ ዓመት የሚኖር ሰው እነኛ ዓመታቶች እኮ የወር ጥርቅሞች ናቸው አደለም እንዴ ወር የሳምንታት ሳምንታት የቀናት ቀናት የሰዓታት ሰዓታት የደቂቃዎች ደቂቃዎች የሰከንዶች ውሃ ከዛ ፈኢዘን የአንድ ሰው ሀያቱ እድሜው የጊዜ ጥርቅሞች ናቸው ስለዚህ አንድ ሰው ይህንን ውድ ሀብቱን ጊዜውን በአግባቡ ከተጠቀመው ህልሙን እውን ለማድረግ ያስቀመጠውን መልካም ግብ እውን ለማድረግ ካዋለው ጊዜውን በአግባቡ ከተጠቀመ ሀያቱን የተሳካ ይሆናል ማለት ነው እድሜውን በተገቢ መልኩ እየተጠቀመ ይሆናል ነገር ግን ሰውየው ለጊዜ ቦታ ካልሰጠና ጊዜውን ያለ አግባብ የሚያውለ ከሆነ ይህ ሰው ሀያቱን እያከሰረ ነው ማለት ነው እድሜውን እያጠፋ ያለው ማለት ነው ስለዚህ እድሜ ይህ ጊዜ እጅግ በጣም ዋጋ ያለው ትልቅ የሆነ ሀብታችን ነው ለሁሉም የተበረከተ ለሁሉም የተቸረ ሀብታችን ነው ስለዚህ ይህ ጊዜ አላሁ ተላ ለእኛ ያበረከተልን የሰጠን ጸጋ ነው ይህንን ጸጋ መልካም ነገር በመስራት ላይ ነው ልናውሎ የሚገባ ስለዚህ ሁሉም ይስማማል ሁሉም የሚያውቀው ነገር ነው ያኒ ጊዜ በአግባቡ መጠቀም ያለበት ትልቅ ውድ ሀብት እንደሆነ ነገር ግን እውነታውን ስናየው መሬት ላይ ዋቅውን ስናየው በጣም በሚያሳዝን ሁኔታ በርካታ ሰዎች እጅግ በርካታ ሰዎች ጊዜያቸውን ያለ አግባብ ሲያሳልፉ እናያለን እንዲሁ አልባሌ በሆኑ ነገራቶች ጊዜያቸውን ሲጠቀሙ እናያለን ሀታ ስብንላ አንዳንድ ሰዎች እኮ ጊዜን ለማጥፋት ራሱ ስራ ብለው የሚንቀሳቀሱ ሰዎች አሉ እስኪ የተወሰነ ጊዜ እናቃጥል ጊዜ እናቃጥል ብለው ወጣው እንዲሁ ያለምን መጃ ኦኬ ምናልባት አንድ ሰው ሙሉ ቀን ስራ ውሎ ውሎ ማይንዱን አእምሮን ሪፍሬሽ ለማድረግ የተወሰነ ንጹህ አየር ለማግኘት መንቀሳቀሱን አይደለም እያወረ ያለሁት እንዲሁ በቃ ጊዜያቸውን ለማቃጠል ጊዜያቸውን ለማጥፋት ስራይ ብለው ወጣው ያለምን መሀጃ እንዲሁ የሚጓዙ ሰዎች ሊኖሩ ይችላሉ ወይ የሆነ ቦታ ላይ ቁጭ ብለው ረዥም ሰዓታቸውን የሚያጠፋሉ ስለዚህ ይህንን ጊዜ ትልቅ ውድና ትልቅ ሀብታችን መሆኑን አውቀን ለመልካም ነገር ነው ልናውለው የሚገባ ሼክ ስለ ጊዜ አንገብጋቢነት በምጠቅሱበት ሰዓት አንድ ትዝ ያስበላችሁ ነገር አለ አንድ በሚሴጅ የላኩት ነው እና ያው አንዳንድ ትምህርት ቤት በምንማርበት ሰዓት ስለ እንስሳቶች እንደዚህ እንስሳት እንዲህ እያለ እንደዚህ እያለ እንደዚህ እና ያው ለሰዎች እንደ ትምህርት የሚሆንበት ሁኔታ አለን ምን ይባላል አንበሳ የባ ወይም የጫካ አለቃ ተብሎ የሚባለው ሁለተኛ ነብርና አህያ እነዚህ ሶስቱ የሆነ ያስተማሩን ወይም ሊያስተምሩን የሚችሉ ታሪክ ተብሎ የተነገረ አለ ምንድን ነው ይሄ ነብር ከአህያ ጋር ሙናዘራ ወይም ደግሞ ክርክር ነገር ይከፍታል ሁለቱ ክርክራቸው ነው በሳር ጉዳይ ነው አህያው ምንድነው ይላል ሳሩ አዝራክ ነው ወይም ደግሞ ነው ሰማያዊ ነው ይላል ነብሩ ደግሞ አይ አደለም አረንጓዴ ነው እንጂ ይላል ይሄ ሰሚያዊ ነው ይሄ አረንጓዴ ነው እያሉ በዚህ በሚከራከሩበት ሰዓት ወደ ዳኛ ይሄዱና ወደ አንበሳ ዘንድ ሄደው በሚከራከሩበት ሰዓት አንበሳው ምንድን ያለው ያው መጀመሪያ አህያው ተነስቶ እየጮኸ ተናገረ አንበን ምንድነው ሳሩ አዝራክ አይደለም ወይ ብሎ አንበሳውን በሚጠይቀው ሰት እየጮኸ ማለት ነው አንበሳው ምን እንግዲህ አንተ ስታየው በእንተ እይታ ሰሚያዊ ሆኖ ከታየህ እንግዲህ ሰሚያዊ ነው ይሄንም ብሎ ሲለው እንግዲህ ይሄንን ፍርድ ይዞ መሄድ ሲገባው ተፈርዶልኛል በሚልም ማለት ነው ያው አንበሳ እንት ነብር ግን እንዲህ እያለ አረንጓዴ ነው ብሎ ምናም መዝለል ጀመረ ስለዚህ ነብር ይቀጣልኛል ያልሆነውን ሆኗል በሚል ስለ ማለት ነው ነብር ይቀጣልኛል ያው የሱ ጎሳዎች ነበር እና መሃል ላይ ሆኖ ነው እንግዲህ አይ እንደዛም ይደነፋው ከዛ መርሐባልና አንበሳው ለአንድ ሳምንት ያክል ማንም ሰውን እንዳያናግር ብሎ ማቀብ ይጥልበታል በነብር ላይ ከዛ ይሄ አህያ ደስ ብሎት እየፈለጠዘ እየሮጠ ይሄዳል ቀየውን ያልኩት ነው ትክክል ሳሩ አዝራክ ነው እያል እየፈረጥ ይሄዳል ስመ ነብር ወደ አንበሳ ጠጋል ሳሩ አረንጓዴ እንደሆነ ታቃለ አህያው እንደተሳሳተ ታቃለ ለምንድ ለምንድን ነው በእኔ ላይ የፈረድክብኝ ለምድ ነው ቅጣት የቀጣኝ ብሎ ይለዋል ሲለው ቅጣት የቀጣሁ ከዚህ መስአራ ጋር አይገናኝም ይለዋል አረንጓዴ ነው ሰማያዊ ነው ምንድ ነው በሚለው አደለም የቀጣሁ አለው ታዲያ በምን ጉዳይ ነው የቀጣኝ ብሎ ሲለው ባልሆነ ነገር አሕመቅ ከሆነ ሞኝ ከሆነ ከዚህ ከአህያ ጋር እከራከራለሁ ብለህ ጊዜህን በማጥፋትህ ነው ጊዜህን በማጥፋትህ ሁለተኛ ቀቢላዎችን የአህያውን እንትኖች ጎሳዎች የነብሩን ጎሳዎች ሌላዎችን ተሰብስበው ነበርና ለፍርዱ እነዛን ጎሳዎችንም እንትን ምን ዘሮች አስቸግረሃል እኔንም አስቸግረኛል ያልሆነ ክርክር ለማድረግ ያልሆነ ነገራቶች ገብተ ጊዜህን ዝም ብለ ባልባሌ ፈጅተሃል ጊዜህን ስላጠፋህ ነው ይሄ ቅጣት አለው እና ይሄ ጊዜ ማጥፋት ተብሎ የሚባለው ስብንላ ብዙ ነገራት ውጫ ለ እንዳላችሁት አንዳንዱ ሰፊ ጊዜ አለኝ እና ምን ላደርግበት ይሉን ቲቪ ይከፍታል ለምሳሌ ለማሳለፍ ከፊሉ ወደ ሐራም ቦታ የሚሄድበት ሁኔታ በተለይ በተለይ ደግሞ ገንዘብ ካለው እና ሸባበ ወልፈራ ወልጂደ መፍሰደቱ አይ መፍሰዳህ እንደተባለው ወጣትነት ገንዘብ ካለ ትርፍ ጊዜ ካለ ይሄን ሰው ወደ ሐራም ሊገፋፋው ይችላል እና ከነዚህ አሁን ከአህያው ከነብሩና ከአንበሳው ብዙ የምንማራቸው ነገራቶች አሉ እስ ውሳዙ ከዚ ያ አንድ ጥያቄ ለመጠየቅ ያክል አንዳንዱ ልምን ተማር ተብሎ ሲባል ጊዜ የለኝም ይላል እውነት ጊዜ የላቸው ስብናላ አንድ ሰው አውለውያት የሚባል ነገራቶች አሉ እዚህ በዚህ ዱኒያ ቆይታችን ጋር ምንድናቸው አስፈላጊ ነገሮች ልንሰራቸው የግድ የሆኑ ነገራቶች ብለን መቼም? ማንኛውም የምንፈልገውን ነገራቶች በሙሉ ልንሰራ የሚያስችለን ጊዜ የለንም ስለዚህ ይህ ምን ግድ ብላል ለነገራቶቻችን ቅደም ተከተል ክሬዲት ሰጠናቸው እንደ አስፈላጊነታቸው ቅደም ተከተል አስቀምጠን ጊዜያችንን በጣም አስፈላጊ ከዛም አስፈላጊ ያን ቅደም ተከተል አስቀምጠን ነው ሰዓታችን ልንጠቀም የሚገባው ስለዚህ አንዳንድ ሰዎች አንዳንድ ሰዎች አሁን እንደጠቀሳችሁት ለምሳሌ መሰረታዊ እስልምና እውቀትን መቅሰም ተጠያቂነት ባለበት ሰው ላይ ግዴታ ነው ስለዚህ አንድ ሰው ይህንን መሰረታዊ እስልምና እውቀት ለመቅሰም ሲጋበዝ በዚህ ሰዓት ፕሮግራም አለ በዚህ ሰዓት ደርስ አለ ተፈበል ይህንን እውቀት ቅሰም ሲባል ነኝ የሚል ሰው ወይ አንደኛ ያ ህይወቱን እንዲሁ ዝም ብሎ ፈቀደ የሚኖር ለወት የህይወቱን የሚመራበት ጎል ያልቀረጸ ሊሆን ይችላል አላስቀመጠም አሊያም ደግሞ ጎል ብሎ ያስቀመጠው የተሳሳተ ነው የሚሆነው የተፈጠረበትን አላማ የማያቅ ማለት ምክንያቱም አንዳንድ ሰዎች አስለን ህይወታቸውን እንዲሁ ያለ ፕላን የሚመሩ ሰዎች አሉ እነህ ልክ እንደ ታኢህ ነው የሚሆነው አንድ ሰው የት መድረስ እንደሚፈልግ የት ምህድ እንደሚፈልግ ሳያስብ ዝም ብሎ ወጦ የሚጓዝ ሰው አለ ይህ ሰው እንዲሁ በእግሩ ባቀን ነው መንገድአንዴ በቀኝ አንዴ በግራ ውሃ ከዛ ጊዜውን በዚህ መልኩ የሚያሳልፋለ ልክ እንደዛው ደግሞ አንድ ሰው ምንድን ነው በህይወቴ ምንድን ነው መድረስ የምፈልገው የሚለውን ግቡን ቀርጾ ህይወቱን በእቅድ የሚመራ ካልሆነ ድረስ እንዲሁ ዝም ብሎ ህይወቱ ትርምስምስ የወጣ ህይወት ነው የሚማረው ስለዚህ እንደጠቀስ ነው መቸም ጊዜያችን የፈለግነው ልንሰራ የምንፈልጋቸውን ነገራቶች በሙሉ እንድንሰራ የሚበቃን ጊዜ እስከሌለን ድረስ አስፈላጊ ነገራቶችን መሰረታዊ ነገራቶችን ልናስቀድም ይገባል ስለዚህ ይህ እውቀት መቅሰም ግዴታ ነው ግዴታ ነው ስለዚህ አንተ ግዴታን ያኔ ልታውቀው ልትማረው ግዴታ የሆነን ነገር ለመፈፀም ጊዜ ከሌለ بمن دونه ترى راسك نيت أمريكا، وأنا أقوم نعركو أنت بيزي هونه، بس رامت أمريكا ساهم، بمن جودي بمن سرا، من أي سرا بمسرات نرى سك نيت أمريكاو، مليون لي يعني لسه مربتي جباني، لازم نعلموا إيش من يلا من شغله الفرض عن النفل فهو معذور لاله، ومن شغله النفل عن الفرض فهو مغرور، يعني قديت أنا جراته تجيبه مفتم، راسه بيزارجو تتمدو. ነፍል የሆኑ ስራዎችን ለመስራት ጊዜ ያላገኘ ሰው ይህ ሰው ማዕዙር ነው ምክንያት አለው አማ በተቃራኒው ያኔ ትርፍ ነገራቶችን ወይም ሙባህ የሆኑ ነገራቶችን በመስራት ጊዜውን ሞልቶ ለግዴታ ነገራቶች ጊዜ ያጣ ሰው ይህ ሰው የተታለለ ሰው ነው የተሸወደ ሰው ነው ለመጥቀስ የሞከራችሁት ጉዳይ አለ የምናስቀምጠው ግብ የህይወት ግባችን ከተፈጠርንበት አላማ ጋር የተዛመደ የተቆራኘ የተስማማ ሊሆን ይገባል ምክንያቱም አንዳንዴ ይህንን የሚሉ ሰዎች እኮ ለደርስ ስትጋብዛቸው ቢዚ ነኝ የሚሉ ሰዎች እንደዛውም ግዴታ ሶላት አምስት አውቃ ሶላት ወቅቱን ጠብቆ መስገድ ግዴታችን ነው ስለዚህ ሀየ ሶላቱ ወቅቱ ከመውጣቱ በፊት ወደ ሶላትን ፈጽም ሶላትን ስገድ ሲባል ስብንላ እኔ ቢዚ ነኝ የሚል ሰው ይህ ሰው ቡሲለውን ስቷል ማድረግ የሚገባውን ሊፈጽመው ግዴታ የሆነውን ነገር ወደ ጎን ትቶ ራሱን በሌሎች ነገራቶች ነፍል በሆኑ ነገራቶች ወይም ባህ በሆኑ ነገራቶች የጠመደ ነው የሚሆነው ስለዚህ አውለውያቶችን ልናስቀምጥ ይገባል አውለውያቶችን ቅድም ለመጥቀስ እንደሞከርኩትኝ እንደ ነገራቶችን እንደ አስፈላጊነታቸው ቅደም ተከተል አውጥተንላቸው ራሳችን በዛ ሁኔታ ነው ጊዜያችንን ልንጠቀም የሚገባው መርሐበን እንግዲህ ሼህ ከዚሁ ጋር እያይዛችሁ እንድትመልሱልኝ የፈለግኩት ነገር ምንድን ነው አንድ ሰው ጊዜውን እንዲጠቀም ከሚያግዙ ነገራቶች መካከል እስኪ ምን አለ ጊዜውን በአግባቡ እንዲጠቀምበት የሚያግዙ እንግዲህ ብዙ ነገራቶች ይኖራሉ እና እስኪ ምን ምን አለ መርሐበን ጊዜያችንን በአግባቡ እንድንጠቀም ከሚያግዙ መሰረታዊ ነገራቶች መካከል አንደኛና የመጀመሪያ ነገር ብዬ የምጠቅሰው አንድ ሰው ህይወቱን የሚመራበት ሀደፍ ሊያስቀምጥ ይገባል ምክንያቱም አንተ መድረስ የምትፈልገውን ጎልህን በግልጽ ካስቀመጥክ ያንን ያስቀመጥከውን ጎል እውን ለማድረግ ራስክን በዛ ነገር ጋር ትጠምዳለ እያንዳንዷ ጊዜ እያንዳንዷ ወቅት ያን ያስቀመጥከውን ግም ለማሳካት ግብአት ለሚሆኑ ነገራቶች ነው የምታውላቸው ለምሳሌ አንድ ተማሪ አንድ ተማሪ አንድ የኮሌጅ ተማሪ ካለ ወይም የዩኒቨርሲቲ ተማሪ ካለ ትምህርት ሲጀምር በአዲሱ ዓመት ለምሳሌ የሚያስቀምጠው ሀደፍ ይኖረዋል ጎል ይኖረዋል እኔ በዚህ አመት ከፍተኛ ግሬድ ይዤ አመቱን ማጠናቀቅ አለብኝ ከሌሎች ጓደኞች በተሻለ መልኩ ውጤታ ነው አመቱን ማጠናቀቅ አለብኝ ብሎ ፕሮግራም ካስቀመጠ ሀደፉን በዚህ መልኩ በግልጽ ካስቀመጠ ይህንን ሀደፉን እውን ለማድረግ እውን ለማድረግ በቅድ ህይወቱን ይመራል ማለት ነው ጊዜዎችን ለጥናት መዋል እንዳለበት ይረዳል እንዲሁ ላልባሌ ነገራቶች የሚያውለው ሰዓት የለውም ውሃ ከዛ ስለዚህ አንድ ሰው ህይወቱን የሚመራበት የህይወት ጎሉን መቅረጽ ይጠበቅበታል እንደዛውም እንዲሁ ሌላ ምሳሌ ለመስጠት ያክል ለምሳሌ አንድ ሰው በዚህ ዓመት ውስጥ ትዳር መመስረት ፈልጋለሁ ብሎ ይህንን አላማ አድርጎ ይህንን አላማ አንግቦ የሚንቀሳቀስ ሰው ኦኬ ይህንን ዓላማዬን እውን ለማድረግ ምን ምን ነገራቶች ያስፈልጋሉ ምናልባት ካፒታል ማመቻቸት ሊሆን ይችላል ሌሎች ሌሎች ነገራቶች ይጠበቁበታል ስለዚህ ይህንን እውን ለማድረግ ራሱን ቢዚ ያደርጋል ዓላማውን ግብ ላይ ለማድረስ ማለት ነው ስለዚህ እኛም በዚህ በዱኒያ ቆይታችን ዓላማና ሀደፋችንን በግልጽ ልናስቀምጥ ይጠበቃል ቅድምም ለመጥቀስ እንደሞከር ነው የምናስቀምጠው ሀደፋችንም ከተፈጠርንበት ዓላማ ጋር የተስማማ መሆን አለበት አላሁ ተባረከ ወተላ በቁርአን ምን ይላል ወማ ለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን አይ ላ ቢ ቢባደቲ አላሁ ተላ አጋንንቶችንም የሰው ልጆችንም አልፈጠርኩም እኔን ሊገዙ ይላዛቸው ቢሆን እንጂ ይላል ስለዚህ የእኛ የመፈጠራችን ምክንያት ይህ እስከሆነ ድረስ የህይወት ዓላማችን ሀደፋችንም ስናስቀምጥ ይህንን ያማካልና ከዚህ ጋር የተዛመደ ዓላማ ልናስቀምጥ የሚገባው ማለት ነው ስለዚህ በዱንያ ቆይታችን አላሁ ተባረከ ልንታዘዘው ይገባል አላሁ ተላ ባሮችን ያዘዛቸውን በመፈጸም እንደዛውም ባሮችን የከለከላቸውን በመከልከል በመከልከል ነገ የውም ልቅያማ የዘላለሙ ሀገራችን የጀነት ሰዎች እንድንሆን ይህ ዋናው ዋናው የህይወት ዓላማችን ነው ስለዚህ ይህንን እውን ለማድረግ ደግሞ አመታዊ ፕላን ሊኖረን ይችላል ለወር የምናዘጋጀው ፕላን ሊኖር ይችላል ለሳምንትም በዚህ ሳምንት ራሴን በምን መልኩ ማሻሻል ይችላለሁ በምን መልኩ መልካም ስራዎችን ተግቼ ሰርቼ ይህንን ዋናውን አላማይን ዋናውን አላማይን ወደ ጀነት የሚያቃርበኝን መልካም ስራዎችን ሰርቼ ያለ ጀሃነም ያለ ጀሃነም ቅጣት ቀጥታ ወደ ጀነት ከሚገቡ ሰዎች ከዛም ባሻገር ከዛም አልፎ ተርፎ አላሁ ተዓላን ከሚፈሩ ደጋግ ከአላህ ባሮች ተርታ ራሴን ለመመደብ ምን መስራት አለብኝ እያለ ይህንን እቅድ አድርጎ ፕላን አውጥቶለት የሚንቀሳቀስ ከሆነ እያንዳንዷን ጊዜዋን ጊዜውን በአግባቡ እንዲጠቀም ያግዘዋል ነገር ግን እንዲሁ ያለ ጎል ህይወቱን የሚገፋ ከሆነ ጊዜውን ላልባሌ ነገራቶች ያሳልፋል ጊዜውን ያቃጥላል ጊዜውን እያቃጠለ መሆኑ ራሱ ላይ ረዳ ይችላል ምክንያቱም ህይወቱን የሚገፋው ያለ ጎል ድረስ ማለት ነው ስለዚህ አንደኛና ዋና ብዬ ምጠቅሰው ሰውየው ህይወቱን የሚመራበትን ሀደፍ በግልጽ ሊያስቀምጥ ይጠበቅበታል ብዬ ለመጥቀስ ሞክራለሁ ሌሎችም ነገራቶች አሉ ጊዜያችንን በአግባቡ እንድንጠቀም የሚያግዙ ነገራቶች ከነኚህ ነገራቶች መካከል ለምሳሌ ሙሐሰበት ነፍስ አንድ ሰው ራሱን መጠየቅ ራሱን መመርመር እንደጠቀስ ነው ሀደፉን ካስቀመጠ በኋላ ቀኑ ሲጠናቀቅ ቀኑ ሲያልቅ ራሱን ወደ መኝታ ክፍል በሚጓዝበት ጊዜ በሚጓዝበት ጊዜ ራሱን መጠየቅ ይጠበቅበታል ኦኬ እኔ ሀደፍ አስቀምጫለሁ ማሳካት የምፈልገው በህይወቴ ማሳካት ምፈልገው ነገር በግልጽ አስቀምጫለሁ ስለዚህ ዛሬ ቀኔን እንዴት አሳለፍኩት ይህንን መድረስ መፈልገው ሊያግዘኝ የሚችል ግብአቶች ጋ ነው ያሳለፍኩትኝ መልካም ስራዎችን በመስራት ላይ ነው ቀኔን ያሳለፍኩት ነው ወይስ እንዲሁ ባልባሌ ነገራቶች ነው ቀኔን ያሳለፍኩት ወንጀሎችን በመስራት ላይ ነው ቀኔ ያሳለፍኩትኝ ራሱን መመርመር ይጠበቅበታል። ራሱን ሲመረምር ክፍተት ካሉ ያቃጠላቸው ጊዜያቶች ከነበሩ ነገው ከዛሬ የተሻለ እንዲሆን ይጥራል ማለት ነው سيدنا عمر الفاروق رضي الله عنه من إلى حاسبوا أنفسكم قبل أن تحاسبوا وزنوا أعمالكم قبل أن توزن عليكم يعني رأسات مرمرو يوم القيامة يتنسى كما مرمرات شو بفيت رأسات شو كزيدوني رأسات شو مرمرو مكنياتهم أن دسوا رأسون يميت أي رأسون مرمر يا قادلون نجر كلا إيهن ሊያሟላ ያግዘዋል አሊያ ግን ራሱን የማይመረምር ከሆነ ብዙ ያቃጠላቸው ጊዜያቶች ሊኖሩት ይችላሉ ነገር ግን ራሱን ስላልፈተሸና ስላላስተዋለ እንዲሁ ነገው ከነገ ወዲያ ውሃ ከዛ ጊዜውን በማቃጠል ሊቀጥል ይችላል ስለዚህ ራስን መመርመር ራስን መጠየቅ በምን መልኩ ጊዜን ያሳለፍኩ ራስን መፈተሽ ጊዜያችን በአግባቡ እንድንጠቀም ከሚያግዙ ነገራቶች መካከል ይጠቀሳል ሌሎችም ነገራቶች አሉ ምናልባት ከፈቀዳችሁ የተወሰነ አሁንም ብጨምር ሞትን ማስታወስ በተደጋጋሚ ሞትን ማስታወስም ያግዛል ያኒ ጊዜያችን በአግባቡ እንድንጠቀም ይገፋፋናል ምክንያቱም ያኒ መቼ እንደምንሞት አናውቅም ነገ ለመኖር ጋራንቲ የሌለን ሰዎች ነን አልመውቱ ሰይፉን ሙሰለጡን ላ ሪካቢና መታ የንዝሉ ላ ነድሪ ሞት አንገታችን ጋር እንደተቀመጠ ሰይፍ ነው መቼ ወደ እሷ ወርዶ ህይወታችን እንደሚጠናቀቅ ሞት መቼ መጡ አፈፍ እንደሚያደርገን የምናውቀው ነገር የለም ነገ የው መልክ ጥያቄ አለብን ስለዚህ የሐቂቃ ራሳችን ለዘላለሙ ለዘላለሙ ሀገር ለአራ ተዘጋጅተናለይ ተደግሰናለይ መልካም ስራዎችን ሰብስበናለይ ራሳችን እንድንጠይቅ ያግዘናል ሞት በማንኛውም ሰዓት መጦ እንደሚወስደን ስናስታውስ ያለንን ውድ ጊዜ በመልካም ነገር እንድናውለው ያግዘናል ማለት ነው ምክንያቱም አሁን ራሳችን እንድናገናዝብ ሞትን ስናስታውስ ኦኬ እኔ አሁን ሞት መጡ አሁን ሊወስደኝ ይችላል ስለዚህ አሁን ብሞት ዝግጁ ነኝ ወይ መልካም ስንቅ በቂ ስንቅ ይዣለሁ ወይ ይህን ስንል ኦኬ ስለዚህ በደንብ አልሰነኩም መሰነቅ አለብኝ ስለዚህ ጊዜን በአግባቡ መጠቀም አለብኝ መልካም ስራዎችን በመስራት መዋል አለብኝ ማባክነው ጊዜ የለኝም ብለን ይህን እንዲገፋፋን ያግዘናል ሞትን ማስታወስ ለዛም ነው ነቢዩ ለ ላሁ ወሰለም የሚመክሩን ሞትን ማስታወስን አብዙ ይላሉ ጥፍጥናን ቆራጭ የሆነውን ሞት ማስታወስ አብዙ ይሉናል ነቢዩ ለ ስለዚህ ይህም ከዛም ባሻገር እንዲሁ ጠቀስ ጠቀስ ስለማድረግ በተወሰነ መልኩ መልካም ጓደኞችን መያዝም ያግዛል ምክንያቱም አልፎ አልፎ ያኔ አንድ ሰው መጥፎ ጓደኛ ካለው መጥፎ ጓደኛ ካለው ለጊዜ ቦታ የማይሰጥ ጊዜን ያላግባቡ የሚያውል ጓደኛ ካለ ይህ መጥፎ ባህሪው የጓደኛ መጥፎ ባህሪው ወደ አንተ ሊላበስ ይችላል አንተም ጊዜ ልታጠፋ ትችላለህ። ስለዚህ መልካም ጓደኞችን መያዝ ለጊዜ ቦታ የሚሰጡ በመልካም ነገር ጋር የሚያግዙ ጥሩ ጓደኞችን መያዝም ጊዜያችንን በመልካም ነገር እንድናውል ያግዘናል ከዛም ባሻገር ደግሞ የደጋጋ አላ ባሮችን የሷሌሆችን ታሪክ መለስ ብሎ መቃኘትም ያግዛል ምክንያቱም ታላላቅ የሙስሊም ሊቃውንቶችን ካየን ዑለማዎችን ካየን ጊዜያቸውን በምን መልኩ ነበር ሲጠቀሙበት የነበረው በአሁኑ ሰዓት ላይ እኮ ወደ መልካም ነገር ስትጋብዘው ቢዚ ነኝ ይልል ቢዚ ሰዓት የለኝም ይላል ነገር ግን ያኒ እነኝህ የሙስሊም ሊቆች ጊዜያቸውን በአግባቡ ነው የተጠቀሙት በመልካም ነገር ነው በመልካም ነገር ነው ያዋሉትኝ ስለዚህ የነሱን ታሪክ ስናውቅ በእነሱና በእኛ መካከል ያለውን ትልቅ ክፍተት ትልቅ ልዩነት ብንላለን ምን ያህል እኛ ጊዜያችንን እያቃጠልን እንድንሆን እንደሆነ እንድንረዳ ያግዘናልኝ ስለዚህ ሓታ ስብሓንላ አንድ ሶሓቢ ጊዜያቸውን በጣም በመልካም ነገር ከመሙላታቸው የተነሳ አሉ የው መልቅያመ ትንሳይ ቀን ነገ ነው ቢባሉ የሚጨምሩት መልካም ነገር ፍሪ ሰዓት የላቸውም መልካም ነገር የሚጨምሩበት ክብት ሰዓት የላቸውም ኦረዲ ጊዜያቸው በሙሉ በመልካም ነገር በመሞላቱ ምክንያት ስለዚህ እኛን ራሳችንንፈትሽ ራሳችን ንጠይቅ ቪዝነኝ የሚል ሰው እነህ ሙሊምየኢስላም ከዋክብቶች የተሰጣቸውን ተመሳሳይ ሰዓት ነው አን ቀን 24 ሰዓት እነሱም ሲጠቀሙበት የነበረውን ያንኑ ሰዓት ያንኑ ጊዜ ለአንተ ተበረከቶላሃል ስለዚህ እነሱ እንዴት የስኬት ማማ ላይ ሊደርሱ ቻሉ እኛ ደግሞ ሀላችን እንዴት ታች ሊወርድ ቻለ ልዩነቱ ምንድ የጊዜ አጠቃቀማችን ነው እነህ ታላላቅ ዕለማዎች ጊዜያቸውን በአግባቡ ተጠቀሙ ማዋል ለሚገባው ነገር አዋሉ ለዛም የስኬት ማማ ላይ ደረሱ እኛ ግን ጊዜያችንን በተገቢው መልኩ ስላልተጠቀምን እንደነሱ ልንሆን አልቻልም ስለዚህ የደጋግ አላህ ባሮችን ታሪክ መለስ ብሎ መቃኘት ለጊዜያችን ያለን ቦታ ከፍ እንዲል ያግዛል መርሓባ ትልቅ ነገር ነው በጣም የጠቀሳችሁልን ሰው ይህንን ነገር ልማድ ማድረግ ይኖርበታል እንዳላችሁት እቅድ አቅዶ የህይወቱን እቅድ አቅዶ ሁሉን ነገር አላህ ነው የሚያሳካው ከዛ በኋላ ግን ባቀደው ሁኔታ ጊዜውንም ከዱኒያውም ከዲኑም ጋር እያደረገ ዲኑን በማይጋፋ መልኩ ማድረጉ በጣም ጠቃሚ ነገር ነው አንድ ጓደኝ ነበር ምን አለኝ በየቀኑ አለኝ ቁጥሩን ኔንጃ ያረሳውት ግን ብቻ ብር ነው 24ሁን 240ሁን ብቻ የሆነ ብር ጠቅሶልኛል በየቀኑ በ24 ያዘው ና 24 ብር በየቀኑ ይሰጠል አለ በየቀኑ ግን ይህን 24 ብር ማጥፋት አለበህ አንድ ብርም ቢሆን ማስቀረት የለበህ እና ምን ታደረግበት አለ ይሄ 24 ሺህ ብር ነገ ሲሆን 48 አይሆንም በቃ ነው ሳንቲም የለው ምን የለው ሙሉ 24 ሺህ ብሩን ግን መጨረስ አለበ? ምንም ምንም አድርገህ መጨረስ አለበት ነገ ሲመጣ 24 ሺህ ብር የለም ሌላ 24 ሺህ ብር ነው እሱን ደግሞ ድጋሚ መጠቀም እንዴት ነው ምታስኬደዋል እና እኔ ምንም አልመጣልኝም አሁንም ድንገት ተመልካቾች ላይመጣላቸው ይችላል ድንገት ከጊዜ ብለን ስለተናገርን ሊያስቡት ይችላሉ እንጂ አልገባኝም እና በየቀኑ 24 ሺህ ብር እንዴት ምን አደርግበታለሁ ግራ ገባኝ እኔ ራሱ ማስበው ያው ሰው ብር ቢኖረኝ ይሄን ይሄን አረጋለሁ ይላል ሲመጣ ይህም ትልቅ ነገር ግን ድንገተኛ ሲመጣ በየቀኑ ደግሞ አንዴ ቢሆን እኮ በየቀኑ ሲሆን ግራ ያጋባል እና እኔም ግራ ገብቶኝ ዝም አልኩትና ጊዜም ማለት እንደዚህ ነው አለ በቀን 24 ሰዓት አለህ ለአንተም ለኔም ለሁላችንም አለን። ሁሉንም 24 ሰዓት መጠቀም አለብን በህይወት እስካለን ድረስ ያው ካልሙትን ለካልሙትን በህይወት ስካለን መጠቀም አለብን እንዴት ነው ግን የምንጠቀመው ብሎ አለኝና በጣም አጀብኝ ንግግሩ ንገርም ነው ንገርመ ሱብሃንአላህ ገንዘብ ገንዘብ ሀብታችን ነው ነገር ግን ገንዘብ መተካት የምንችለው ነው ነው ለምሳሌ አንድ ሰው ባንክ አካውንቱ ጋር አንድ መቶ ሺ ዶላር ቢኖረው አስር ሺ ዶላሩን ከተጠቀመበት አስር ሺ ዶላሩን ከተጠቀመበት ባላንስ ይወርዳል ዘጠና ዶላር ቀረው ማለት ነው ነገር ግን ምናልባት የገቢ ገቢ ምንጮች ይኖሩታል ባላንሱን ወደነበረበት እኮ ይመልሰዋል ጭራሽ ከነበረበት ራሱ ከፍ ሊያደርገው እኮ ይችላል ስለዚህ ይህ ገንዘብ ሀብቱ ነው ኦኬ ነገር ግን መተካት የሚችለው የሚችለው ሀብት ነው ስለዚህ መተካት የሚችለውን ሀብቱን እንኳን ሲጠቀመው በጣም አስተውሎ ነው የሚጠቀመው አንዲት ብር አንዲት ብር ዝም እንድትባክን አይፈልግም አይፈቅድም ይህ ሀብቱ ሀብት ነው ዝም እንድትባክን አይፈቅድም ኦኬ ነገር ግን ይህ መተካት የሚችለውን ሀብቱን እንደዛ ጥንቃቄ እያደረገለት እየተጠነቀቀ ነገር ግን ይህ ስለ ጊዜ ስናወራ መተካት የማይችለው ሀብት ነው ስብንላ መተካት የማይችለው ሀብት ነው አንዴ ካለፈ ያንዳንዷ ጊዜ ካለፈች ያችን ጊዜ አናገኛትም ተመልሳት መጣም እስከመቸው ነው ስለዚህ ጊዜ ከወርቅም በላይ ነው ለዛም ነው ፈረንጆች ጊዜን አስመልክቶ ታይሚዝ ጎልድ ይላሉ ጊዜ ወርቅ ነው ይላሉ آه، يا مسلم اللي كان توش دقمو كجزم كوركم بلين نجرالو <تصفح> الوقت أغلى من الذهب إن لم تصرفه في طاعة الله ذهب لالو يعني جزء كوركم يبلت أوده هنا نجرنا إهنن جزهن إهنن هبتهن ودون هبتهن الله تبارك وتعالى بمجزات لي طاعة بمدرج كلا والكو يه جزء عملته خلاص علف ምክንያቱም ይህ መተካት የማንችለው ሀብታችን ነው ስለዚህ ስብንላ ለጊዜ መሰጠት የሚገባውን ቦታ እየሰጠ ነው አይደለም በጣም በሚገርም ሁኔታ ከዚሁ በተያያዘ ደግሞ ብዙ ሰው ጊዜውን ያለ አግባብ ያሳልፋል ምን ይላል እና የሚያስከፍለው ዋጋ ምን አይነት ነው ጊዜን በአግባቡ አለመጠቀሙ ቅድም ለመጥቀስ እንደሞከር ነው ሀያታችን ዑሙራችን ውስን ነው የተገደበ ነው እዚህ ዱኒያ ላይ የተወሰነ አመታቶች የተወሰኑ አመታቶች ቆይተን እናልፋለን ስለዚህ ጊዜያችንን በአግባቡ ካልተጠቀም በጊዜያችን መስራት የሚገቡ ነገራቶችን ካልሰራን ነገው መልቅያማ ከከሳሪዎች እንሆናለን ስብናላ አንድ ሰው በዚህ በዱኒያ ቆይታው ጊዜውን እንዲሁ ዝም ብሎ ያላግባብ ሲያሳልፍ የነበረ ሰው ከብር ጋር ከዛም በኋላ እንዴት ተቅሲር እንዳደረገ ይላል ይገነዘባል ነገር ግን ያኔ ጊዜው ካለፈ በኋላ ቻንሱ ካመለጠ በኋላ ቢፀጸት ምን ፋይዳለው እነደም ውሒነ ላ ይንፋ ነደም ጸጸት በማይጠቅምበት ሁኔታ ላይ ምንም ዋጋ የለውም ስለዚህ ጊዜን በአግባቡ አለመጠቀም መልካም ስራዎችን በተገቢ መልኩ መስራት እያለብህ ይህንን ሳታደረግ ትቀራለህ ማለት ነው ነገ መልቀያማ ሌሎች ጓደኞችህ ወንድሞች እህቶችህ ጊዜያቸውን በአግባቡ የተጠቀሙ ሰዎች በርካታ አጅሮችን አፍሰው ሰፊ ምንዳን ይዘው ጥሩ ስንቅን ይዘው ሲገኙ አንተ ግን ጊዜህን በአግባቡ ባለመጠቀምህ ማድረግ የሚገባህን ባለማድረግህ ያኔ ያኔ ትጸጸታለህ ስለዚህ ያ ጊዜ ከመምጣቱ በፊት ያ ጊዜ ከመምጣቱ በፊት ብልህ የሆነ ሰው እድሉን ሳያጣው ቻንሱ ሳያመልጠው በሀያት እስካለ ጊዜውን በአግባቡ መጠቀም አለበት ለዛም ነው ነቢዩ ለ ላ ወሰለም ከሞት በፊት ሀያታችን እንድንጠቀም መክረውናል ሞት መጦ ሳይወስደን ሀያታችን በአግባቡ መጠቀም እንዳለብን ይመክሩናል ስለዚህ ጊዜም በአግባቡ አለመጠቀም በጣም ከባድ የሆነ መስዋዕትነት ያስከፍላል ወይም ስለ ጊዜ ብዙ ብላችሁ ይሆናል ማሻላ ሓታ ልጠይቃችሁ የነበረውን ጥያቄውንም ራሱ መለሳችሁብኝ ወቅት ወይም ደግሞ ጊዜ ወርቅ ነው ይባላል እና እንዴት ነው ልጠይቃችሁም ነበር መለሳችሁት ላኪን የወቅትን ደረጃውን አለማወቅ ለወቅት ቦታ አለመስጠት እንግዲህ ምን አይነት ነገር ያመጣል የሚለውን ጠቅሳችሁልናል እስኪ የወቅት ቂመው እንግዲህ ለማያውቁ የወቅት ቂመህ ወይም ዋጋ ተብሎ የሚባለው ምን ያክል ነው እንዴት ነው የሚለውን ለተመልካቾቻችን ይህንን ለመጥቀስ ያክል ወቅት ያለው ማ ምን ያክል ነው በስልምና ይሄ ወቅት የሚባለው ጊዜ የሚባለው ምን አይነት ደረጃ አለው ምን አይነት ዋጋ አለው የሚለውን እስኪ ልጠቅሱልን መልካም ሀሳብ ነው ያነሳው ሀሳብ ምክንያቱም የአንድን ነገር ቂማውን ዋጋውን ማወቀህ እጅግ በጣም አስፈላጊ ነው ለዛ ነገር ያለህ ቦታ ያ ነገር ባለው ዋጋ ይመዘናል ለምሳሌ እኮ እኛ ዘንድ ወርቅ ብዙሀን ሰዎች ዘንድ ወርቅ ትልቅ ቦታን ሊያገኝ የቻለበት ምክንያት ወርቅ ያለውን ዋጋ ስላወቅን ነው እኳ አደለም እንደ የወርቅን ዋጋ ቫሊውን ስላወቅን ቂማውን ስላወቅን ለወርቅ ያለን ቦታ ከፍተኛ ነው ለዛም አንድ ሰው ወርቅ ያለው ሰው ይሳሳለታል ይንከባከበዋል አላግባብ አይጠቀመውም ሙሐፈዛ ያደረጋል ይጠብቀዋል ወርቅ ያለው ሰው እንዲሁ ኬርለስ አይሆንም ይሆንበታል ሆንበታል እንዲሁ ለምሳሌ ጋር ያሳድረዋል ወርቁን ለምሳሌ ላ ሙሐፋዛ ያደርጋል ልዩ እንክብካቤ ያደርግለታል አሌሰ የአንድን ነገር ቫሊው ቂማውን ማወቅ በጣም አስፈላጊ ነው ለዛ ነገር የተገቢውን ቦታ ትሰጥ ዘንድ ያግዝሃል ስለዚህ ጊዜም ተገቢውን ቦታኛ ዘንድ ልባችን ጋ ይሰርጽ ዘንድ የጊዜን ቂማ ማወቅ ተገቢ ነው ጊዜ እንደጠቀስ ነው ሚን አላ ንደና ካሉን ውድ ነገራቶች መካከል ጊዜ ነው ይህ ጊዜ ልቅና ያለው ቦታ ያለው ነገር ደረጃ ያለው ነገር ነው ቂማው ከፍተኛ ነው ለዛም ሁላችንም እንደምናውቀው አላሁ ተባረከ ወተላ በሻው ነገር ይምላል በፈለገው ነገር ይምላል እሱ የሚምልባቸው ነገራቶችም ደረጃ ያላቸው ነገራቶች ናቸው واغال لا تشو نغراتوش بهون نغراتوش نمي ملو الله تعالى فاذا قران استوال كاستوال بركاتا قران سوش الله تبارك وتعالى بغيزيات ملو ناغنيال والضحى والليل اذا سجى الله تعالى برفاد املالو هلال والعصر

መልካም ስራዎችን የምትሰራው በጊዜ እኮ ነው አይደለም ስለዚህ ጊዜ ትልቅ ቦታ አለው እንደዛውም አንዳንድ መሰረታዊ ወሳኝ የእስላም ጉዳዮችን ስንመለከት ከጊዜ ጋር ተቆራኝተው እናገኛቸዋለን ለምሳሌ አምስት አውቃት ለመጥቀስ ብንሞክር አምስት አውቃት አማኞች ምእመናኖች እንዲሁ ደስ ባላቸው ሰዓት አይደለም የሚፈጽሟቸው ይልቁንስ የራሳቸው የሆነ ወቅት ተደንግጎላቸዋል ዙር ወቅት ሶላት ከየትኛው ጊዜ እስከ የትኛው ጊዜ መፈጸም አለብህ የአሱር ወቅት ሶላት የአሱር ሶላት የመሪብ ሶላት የሻ የሱቤ ስለዚህ የራሳቸው የሆነ ወቅት ተቀምጦላቸዋል በዛ ኢንተርቫል ነው ሶላቱን ልትፈጽም የሚገባው ከዛ ከተቀመጠላቸው ወቅት ማስቀደምም ማዘጌትም አችልም ያለ ምክንያት ስለዚህ ይህም ያኔ ጊዜ በእስልምናችን ትልቅ ቦታ እንዳለው ያመላክታል ሌላም ጉዳይ ብንጠቅስ ስያም ጾምን በተመለከተ ካየን ጾም ራሱን የቻለ ወር አለው እንደዛውም ጸሚዎች ከምን ጊዜ ጀምሮ ነው ራሳቸውን ከሚያስፈጥሩ ነገራቶች ማራቅ መቆጠብ ያለባቸው እስከ መቸስ እስከ የትኛው ጊዜ መቆየት አለባቸው ሚለውም የተደነገገ ነገር ነው ከጊዜ ጋር የተቆራኘ ጉዳይ ሆኖ እናገኘዋለን የሐጅ ስርዓትን ካየን እንዲሁ አንድ ሰው ሐጅ መፈጸም ሲፈልግ እንዲሁ ብድግ ብሎ ደስ ባለው ሰዓት ነው እንደ ሐጅን የሚፈጽመው ራሱን የቻለ ወቅት ተበጅቶለታል የተዘጋጁ ራሱን የቻሉ ወራቶች አሉት እንደዛውም በዚህ ወራት ውስጥ በየትኛው ቀን በየትኛው ጊዜ ምን መስራት እንዳለብህ የተብራሩ ጉዳዮች አሉ ስለዚህ መሰረታዊ የኢስላም አንኳር ጉዳዮች ከጊዜ ጋር ተቆራኝተው እናገኛቸዋለን ስለዚህ ይህ ምን ያመላክታል ይህ ጊዜ የሚባለው ነገር በእስልምና ትልቅ ፋይዳ ያለው ጉዳይ መሆኑን ያመላክታል ስለዚህ የጊዜን ውድነት ካስተዋል ከዛ በኋላ አስተዋይ የሆነ ሰው አቂል የሆነ ሰው ይህንን ውድ ነገር ውድ ሀብቱን መተካት የማይችለውን ሀብቱን እንዲሁ በማይረባ ነገር መዋል እንደሌለበት ያስተውላል ይልቁንስ መልካም ስራዎችን በመስራት ማዋል እንዳለበት ይገነዘባል መርሐበን እንግዲህ ውድና የተከበራችሁ የሚስክሱና ፕሮግራም ተከታታዮቻችን ከሼክ አባስ ሙስጠፋ ጋር የነበረን ቆይታ እንግዲህ እንዲህ ያማረና በተዋበ መልኩ ነው የሚገኘው መርሐበን እንግዲህ ክ እስቲ በመጨረሻም ለተመልካቾቻችን ምታሰላለፉት ወይም ለማሰላለፈ ምትፈልጉት